ከገደል አፋፍ መትረፍ ማለት ልክ እንደዚህ ነው። Oh my god! Oh my god! Oh my god! Dude! Open! Oh my god! እነዚህ ቬንዲንግ ማሽኖች ከነዚህ በፊት ቀደም ብለው ተንጠልጥሎ የነበሩትን ሁለት የለስላሳ ጠርሙሶች በምን አይነት መንገድ እንደሚወጡ ተመልከቱ። Purchase A9 douche douche secure all three. Jeremy, how do you reckon it's going to happen? Let's have a look. Oh, go for that one. You go for that one. Oh. What? በዚህ ቪዲዮ ከሁሉም በተለየ መንገድ እድለኛው ሰው ይሄ ባለሳይክል ነው። ይህቺም በጣም እድለኛዋ ሴት ናት። በአናቷ ላይ የሚሄደው ፕሌን ተመለከታችሁት? ሪል ነው። Kanda. እግራችን ላይ በተለያየ አጋጣሚ ሚስማር ሊወጋን ይችላል። እንደዚህ ሰው ግን ሊሆን በፍጹም አይችልም። ይሄ ልጅ በድል ድጋሚ ይዞት ነው ወይንስ በችሎታው ነው? ይህች ሴት ምን ያህል እድለኛ እንዲሁም ቀና ሰው እንደሆነች ተመልከቱ። ስትሄድ እንዲህ ነው የገጠማት። ከዚህም በኋላ የሚያግዟትን ሰዎች ጠርታ እንደዚህ አድርገው አንድ ላይ ሊያስተካክሉት ችሏል። ይህንን ቪዲዮ ሳላሳያችሁ ስለረሳሁት ነው በቪዲዮ መግቢያ ላይ ያሳያችሁ። ይህ እድለኛ መኪኖቹን ያተረፈው ልክ እንደዚህ ነበረ። መኪናው ከቆመለት በኋላም ያለው የክፍተቱ መጠን ይህንን ይመስላል። Иди посмотри на мою машину, сколько от моей машины осталось. በውጪው ዓለም የጠዋት ፀሐይን እየሞቁ ሳይክልን እየነዱ መሄድ በጣም አስደሳች ሊሆን ይችላል፣ እንደዚህ አይነት ነገር እስካላጋጠመ ድረስ። ተመለከታችሁልኝ እድል። እነዚህ ሁለት ጓደኛሞች በጨዋታቸው ጊዜ እንደዚህ ይፈጠራል።
አፍታም ሳይቆይ የዚህ ልጅ ደስታውን ሳይጨርስ ደግሞ እንደዚህ ይገባል። በጣም እድለኛ መሆን ይጠበቅባችኋል ከእንደዚህ አይነት አደጋ። ይህ ሰው በአየር ላይ እየተንሳፈፈ እያለ ፓራሹቱ እምቢ ይለዋል። ከዚያ ግን ፈጣሪ ሲጠብቀው እንደዚህ ሊተርፍ ችሏል። በመጨረሻም ፓራሹቱ ሰራለት። ትመለከቱታላችሁ አይደል ፌሮን። ከዚህ በኋላ ይሄ ሹፌር ዳግም ልደቱ ነው የሚሆነው፣ ምክንያቱም ከእንደዚህ አይነት አደጋ ተርፏልና። I've actually never seen that. No way. ይህ እስካቫተር የሚነዳው ሰው ሆን ብሎ ቆሞ ይሆን አይሁን አላውቅም፣ ነገር ግን እንደዚህ ሊተርፍ ይችላል። Lightning, then come on, Austin, don't play like this. Oh my god! I saw it. Oh my god! ይሄ ዣንጥላ በእውነቱ ጋሻ ነው የሆናት ከእንደዚህ አይነት በረዶ። ይህን ፊልም ታስታውሱታላችሁ?
የዛሬ እድለኛ ሰዎችና በእድል ብዙ ነገሮችን ያደረጉ ሰዎችን ተመልክተናል። ላይክ ማድረግንና ሰብስክራይብ ያላደረጋችሁ ሰብስክራይብ ማድረግን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።